ሰላም፣ እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን የዕለቱን የዜና ተዋሕዶ ጥንቅሮቻችንን ይዘን ቀርበናል። ከዜናዎቹ ጋር ዲያቆን መኮንን ማነኝ፣ አብራችሁን ቆዩ። ሰኔ 23 ቀን 2013 ዓ.ም በሻሸመኔ ከተማ ዝክረ ሰማዕታት ዘኦሮሚያ በሚል የሰማዕታት መታሰቢያ ቀን ተከብሯል። ሰኔ 22ና 23 2012 ዓ.ም የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በሻሸመኔና አካባቢያን ኦርቶዶክሳውያን ላይ ያነጣጠረ ጥቃት በመፈጸሙ በመቶች የሚቆጠሩ ምዕመናን የሞትን ጽዋ ሲጎነጩ፣ በሺዎች የሚቆጠሩ ደግሞ ከቤት ንብረታቸው መሰደዳቸው ዘመን የማይዘነጋው ነው። ይህንኑ ምክንያት በማድረግ ባሳለፍነው ሳምንት ሰኔ 23 ቀን ዝክረ ሰማዕታት ዘኦሮሚያ በሚል የሰማዕታት መታሰቢያ በሻሸመኔ መካነ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን ተከብሯል። ሰኔ 23 ቀን 2013 ዓ.ም በተከበረው ዝክረ ሰማዕታት ላይ የመታሰቢያ ጸሎት ፍትሐት የተከናወነ ሲሆን በዕለቱም የሀገረ ስብከቱ ዋና ስራ አስኪያጅ፣ ከፍተኛ የስራ ኃላፊዎች፣ የሰማዕታቱ ቤተሰቦችና በርካታ የሻሸመኔ ከተማ ምዕመናን ተገኝተዋል። በሀገረ ስብከት ደረጃ መስከረም 24 ቀን 2013 ዓ.ም ዝክረ ግፏን ሰማዕታት በሚል በሻሸመኔ ደብረ አስቦ አቡነ ተክለ ሃይማኖት ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳት በተገኙበት በብፁዕ አቡነ ሄኖክ አማካኝነት የሰማዕታቱን መታሰቢያ ማዕድ በማድረግና ቤተሰቦቻቸውን የማጽናናት መርሃ ግብር መከናወኑ ይታወሳል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በማስተርስ በዲግሪና በዲፕሎማ በርቀትና በቀን መርሃ ግብር ትምህርታቸውን ያጠናቀቁ ደቀ መዛሙርትን አስመረቀ። በምረቃ ስነስርዓቱ ላይ ቅዱሳን አባቶችን ጨምሮ ብፁዓን አበው ሊቃነ ጳጳሳትም ተገኝተዋል። የምረቃ ስነስርዓቱን ባልደረባችን ኤልሳቤት ቤተ እንደሚከተለው ተከታትለዋለች። ከተመሰረተ 75 ዓመታትን ያስቆጠረው የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ከአጥቢያ እስከ ጠቅላይ ቤተ ክህነት በተለያዩ የስራ ኃላፊነት የሚያገለግሉ ባለሙያዎችን በድቁና ቅስና በጵጵስናና ማዕረገ ፕትርክና ድረስ ያፈራ የትምህርት ተቋም ነው። መንፈሳዊ ዩኒቨርሲቲው በአሁኑ ወቅት ከ8 በላይ የትምህርት ዘርፍ ተማሪዎችን ተቀብሎ የመማር ማስተማር ሂደቱን እያከናወነ ይገኛል። ዩኒቨርሲቲው ሰኔ 26 ቀን 2013 ዓ.ም በተለያዩ የትምህርት ዘርፍ በመደበኛ በቀንና በማታ እንዲሁም በርቀት ያስተማራቸውን 649 ተማሪዎች አስመርቋል። ዛሬ በዚህ በታላቅ ጉባኤ በቅዱስ አባታችንና በብፁዓን አባቶች ተመርቃቸዋል። በምረቃ ስነ ስርዓቱ ላይ ብፁዕ ወቅዱስ አቡነ ማትያስን ጨምሮ ብፁዓን አበው ሊቃነ ጳጳሳት፣ ከፍተኛ የመንግስት የስራ አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። በስነ ስርዓቱ ላይ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የዩኒቨርሲቲው የበላይ ፕሬዚዳንት ብፁዕ አቡነ ፊሊጶስ መማራችሁ ለእምነት፣ ለበጎነት፣ ለእርቅ፣ ለፍቅር፣ ለሰላም መሆኑን መዘንጋት የለባችሁም በማለት ተመራቂ ተማሪዎችን አሳስበው የምረቃ መርሃ ግብሩን በእንኳን ደህና መጣችሁ መልእክት ከፍተዋል። ሁል ጊዜም የጨለማ አሸናፊው ብርሃን እንደሆነ የጸብና የመለያየት መድኃኒቱ ፍቅር መሆኑንም ስበኩ። ለሕማምተኛው ዓለም በሁለት በኩል የሰለጠነ ሐኪምና ፈዋሽ ሆናችሁ ቅረቡ። በተሳዳቢው ትውልድ መሃልም ምርቃትና ጸሎትን አስተማሪ ሁኑ። ሩጫው ቢከብድም ሩጫውን በትዕግስት ሩጡ። እንደ ብፁዕነታቸው ተጨማሪ መልእክት የቤተ ክርስቲያን ጠባቂ፣ የሃይማኖት አርበኛ በመሆን ቤተ ክርስቲያንና ሀገር የጣሉባችሁን ኃላፊነት በአግባቡ መወጣት ይጠበቅባቸዋል ብለዋል። ከፊታችሁ ያለውን ሩጫ በትዕግስት ሩጣችሁ የቤተ ክርስቲያን ጠበቃና የሃይማኖት አርበኞች የሆኑትን አበውና እመው አሰረ ፍኖት ተከትላችሁ ትጓዙ ዘንድ ለምርቃት በቃችሁ። ይህ በእንዲህ እንዳለ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቤተ ክርስቲያን ዘርፈ ብዙ ችግር የመቅረፍ አቅም ያለው ነው በማለት የበጀት ዓመቱንና አስተዳደራዊ ሪፖርት ያቀረቡት የዩኒቨርሲቲው አካዳሚክ ምክትል ፕሬዚዳንት ቀሲስ ዶክተር መዝገቡ ካሳ ናቸው። የጥናትና የምርምር ማዕከሉን በማጠናከርና በማስፋፋት ወቅታዊ የሆኑ ቤተ ክርስቲያናዊ፣ ሀገራዊ፣ ዓለም አቀፋዊ ጉዳዮችን የሚዳስሱ ጥናታዊ ጽሑፎች ማዘጋጀት፣ ጥልቅና ሰፊ ትምህርታዊ ውይይቶች ማካሄድና በመጽሔት መልክ በማዘጋጀት ለማህበረሰቡ ማዳረስ፣ ለተማሪዎችና ለተቋሙ ሰራተኞች ሕግና ደንብ በማዘጋጀት የመማር ማስተማር ሂደቱን በተቃና አሰራር የበለጠ ማጠናከር፣
የተዘጋጀውን የዩኒቨርሲቲውን የትምህርት ጉዳዮች መወሰኛ ደንብ ተግባራዊ በማድረግ አሁንም የመማር ማስተማሩን ሂደት የከፍተኛ ትምህርትን ተቋም ሙሉ ቅርጽ ይዞ እንዲገኝ ማድረግ በመጨረሻም የምረቃ ስነ ስርዓቱ በቅዱስነታቸው ቃል ተጠናቋል። እግዚአብሔር አምላክ በቸርነቱ ረድኤቱ ይጠብቀን ለሀገራችን ለኢትዮጵያ ሰላምን ለህዝቦቿ ፍቅርና አንድነትን ይስጥልን። እናንተንም እግዚአብሔር ይባርካችሁ ይቀድሳችሁ። በተያዘ ዜናም በምረቃ ስነ ስርዓቱ ላይ ያነጋገርናቸው ተመራቂ ተማሪዎች የቤተክርስቲያኗን ሐዋርያ አገልግሎት በመከተል ስለ ሰላም ፍቅርና አንድነት ምዕመናኑን ለማስተማር ቁርጠኛ መሆናቸውን ተናግረዋል። እንደ ተመራቂ ተማሪዎች ተጨማሪ ገለጻ እስከ አጥቢያ ድረስ በመውረድ ቤተክርስቲያን የጣለችባቸውን ኃላፊነት በአግባቡ ለመወጣት ዝግጁ ነን ሲሉም ለጣቢያችን ገልጸዋል። ተከታተለን መልስ። በዚህ የኮሌጅ ቆይታው እንግዲህ ስጀምር የጀመርኩት በዲፕሎማ ነበር። ከዛ የበለጠ ለማወቅ ወደ ዲግሪው ሄጄ ነበር። ዲግሪውንም ከጨረስኩ በኋላ በጥሩ ውጤት ስለነበረ የጨረስኩት የሁለተኛ ዲግሪውንም በማሪ ቤተክርስቲያኔን የበለጠ ለማወቅና በቀጣይም ደግሞ ለማሰባቸው ነገሮች ይጠቅመኛል ብዬ ስላሰብኩኝ የሁለተኛ ዲግሪውንም ላለፉት 2 አመታት በተግባር የስነ መለኮት ትምህርት ወይም ፕራክቲካል ቲዮሎጂ በሚባለው ትምህርት መስክ ተመረቀ ለዛሬው ደርሻለሁ። ያ ማለት ለሴቶችን በማበር ማለት ያበረታቱ ሴቶችንም እንዲገቡ በማድረግ በቋንቋም ዘርፍ ላይ እንድንገባና እንድንበረታታ ያደረጉ ትምህርት ቤቱ ትልቅ ድል ፈጥሮልናል። የመጀመሪያ ዲግሪያችንን ነው የተማርን የቆየነው። የመጀመሪያ ዲግሪ እስካሁን በነበረው በቆየው የትምህርት ስርዓት 4 አመታትን ይፈጅ የነበረ ነው። በዛ የስርዓተ ትምህርት መንገድ ነው የተማርነው 4 አመታትን በተቋም ውስጥ በመደበኛ ተማሪነት ቆይተናል። እንግዲህ ማውቅ የሚገባል ልክ ትምህርት ቤቱ ለቤተክርስቲያን አገልግሎት ዝግጁ እንድንሆን አድርጎ አስተምሮናል ቀርጾናል። ያው እንግዲህ በመጀመሪያ እግዚአብሔር መቼም እንግዲህ አስጀምሮ አስፈጸመን ለእግዚአብሔር ከመስጋና ግበውና ያው ዛሬ በመርቀጣም ደስተኛ ነኝ። ያው አሁን የሁለተኛ ዲግሪን በመማርበት ጊዜ አብዛኛውን ጊዜ ብዙ የሚነበቡ ነገሮች ስለነበሩ በርካታ መጻሕፍትን ለማንበብ ለመመርመር ሞክሬያለሁ። በፊት ከነበረኝና ቤተክርስቲያኔን አውቃት ከነበረው ሁኔታ አንጻር ስመለከተው በአሁኑ ሰዓት ላይ ሙሉ ለሙሉ የማይገናኝ ነው ብዬ የማስብበት ደረጃ ላይ ደርሻለሁ። አብዛኛዎቻችን ቤተክርስቲያናችንን በልምድ ወይንም በተለያየ መንገድ በአውደምረትም በስብከትም ከሚነገረን በላይ ወደ ውስጥ ገብተን ጠለቅ ብለን ሪፈር አድርገን የምናነባቸው ነገሮች የሉም። እኔ ይሄንን እድል አግኝቻለሁ። እንደ እግዚአብሔር ፍቃድ የተማርኩትም በግዕዙ በግዕዝ ቋንቋው ላይ ስለሆነ በዚህ ላይ ይበልጥ በማዳበር ቋንቋው ወደ ተናጋሪዎች እንዲወርድ ማለት ከዚህ ፍቴ የነበረው አሁን ጣፋ ምናለ የሚሉትን በውድቅ በማድረግ ቋንቋውን በንግግር ደረጃ ለሁሉም ተደራሽ እንዲሆን ማድረግ ከባቅሜ ማለት ነው። ቃል ስንገባ እንደተመለከተሽን ቅዱስ ቤተክርስቲያን በመታሰማራን በየትኛውም ቦታና ስፍራ ላይ ለማገልገል ሙሉ በሙሉ ቁርጠኞች ነን። ሸክም ነው የምንቀበለው ኃላፊነት ነው የምንቀበለው። ጌታችን ኢየሱስ ክርስቶስም ሐዋርያቱን ሆሩ ወማሃሩስ ተኩሉ አጽናፋለን ብሎ ነው ወደ ዓለም ሁሉ ይላካቸው። በዛ ቃል በዛ ስልጣን ነው ዛሬ ብፁዕ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት በተገኙበት ኃላፊነት የተሰጠን። በመሆኑም ያንን ኃላፊነት በምንም አይነት ሁኔታ ላይ የምንችለውን ያክል ከአቅም የምንችለው ብቻ ሳይሆን ከምንችለውም በላይ የቤተክርስቲያን ሁለታ ለመክፈል ምዕመናኖቿን ለማገልገል የተበተኑ በጎችን የባዘኑ በጎችን በተኩላ የተወሰዱብንንም በጎችን ለመመለስ ዝግጅዎች ነን። ኢትዮጵያ ስትነሳ ኦርቶዶክስ ተዋህዶ ሲነሳ ቤተክርስቲያን አንድ ላይ የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። የኢትዮጵያ ኦርቶዶክስ ተዋህዶ መጠናከር ለሀገራችንም ከፍተኛ አስተዋጽኦ አለው። ምክንያቱም ቤተክርስቲያን የምታስተምረው ስለ ፍቅር፣ ስለ ሰላም፣ ስለ አንድነት ነውና ሰዎች ደግሞ ብዙ ጊዜ የሚጎላቸው ፍቅር፣ ሰላም፣ አንድነት ነው። ይሄንን ቤተክርስቲያን በተገቢ ሁኔታ መወጣት የምትችልበት ደረጃ ላይ ከደረሰች ለሀገራችን ሰላም፣ ለህዝባችን አንድነትና ፍቅርም ትልቅ አስተዋጽኦ ይኖራል ብዬ አምናለሁ። ስለዚህ ከዚህ ከኮሌጁ ባገኘሁት እውቀት እንዲሁም ደግሞ በሌሎችም በንባብም ያገኘኋቸውን ነገሮች እንደ እግዚአብሔር ፍቃድ ለህዝብም፣ ለሀገርም፣ ለቤተሰብም፣ ለልጆችም የሚሆነውን ነገር ሁሉ ለማድረግ ዛሬ የገባነውም ቃል ስላለ በዛ ቃል መሰረት ለመፈጸም ነው የማስበው። ለዚህ ደግሞ እግዚአብሔር ይርዳኝ። ዛሬ የሰጠን ቃለ መሐላ የገባንበት ያው አገርን፣ ህዝብን እንድናገለግል ቤተ ክርስቲያንን በትህትና በፍቅር እንድናገለግል ያው ቃል መገብተናል። ቃል በገባንበት ደግሞ ቤተ ክርስቲያንና ህዝብን እናገለግላለን ማለት ነው። ሰንበት ትምህርት ቤቶች ለምልክት ቋንቋ ልዩ ትኩረት ሰጥተው ሊሰሩ እንደሚገባ ተጠቆመ። የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ሰንበት ትምህርት ቤት ባሳለፍነው ሳምንት ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና
የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ጠባቂ በተገኙበት ልዩ ልዩ መንፈሳዊ ኮርስ የተከታተሉ 430 መንፈሳዊያን ወጣቶችን አስመርቋል። ከተመራቂዎቹ መካከልም በመልከት ቋንቋ የሰለጠኑ ይገኙበታልም ተብሏል። አየለ ስራን ይዝርዝራለሁ። ታውዩ የደብረ ብርሃን ቅዱስ ሥላሴ ቤተክርስቲያን ሰንበት ትምህርት ቤት በተለያዩ ግዚያት መንፈሳዊያን ወጣቶች እያሰለጠነ ይገኛል። ዘንድሮም ለ28ኛ ጊዜ የሰለጠኑ ሰልጣኞች ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ጠባቂ በተገኙበት አስመርቋል። ብፁዕነታቸው ምረቃውን አስመልክቶ አባታዊ መልእክት አስተላልፏል። ይሄ ነው ህይወት አይተናል። ህይወት አይተናል። በረከት አይተናል። ገበያም ገብይተናል ወገኖቼና በጣም ደስ የሚያሰኝ ነው። እንግዲህ ቀደም መልእክቱ ላይ ሲናገሩ እንደ ሰማችሁት ልጆቻችን በቤተ እግዚአብሔር ቢያድጉልን ጥሩ ስነ ምግባር ኖሯቸው ለሀገራቸውም ለእምነታቸውም ሰዋዊ ፍቅር አምላካዊ ፍቅር ሀገራዊ ፍቅር ይቀረጽባቸዋል። ድቅም ዛሙርቶቹ የወሰዱትን መንፈሳዊ ትምህርት በተመለከተ ደግሞ የሰንበት ትምህርት ቤቱ ሰብሳቢ ዲያቆን ዮሐንስ ተስፋዬ እንደሚከተለው አብራርቷል። ለአራት አመት በ9 ወር ተከታታይ ኮርስ የተማሩና አራት አመት በዚህ በቆይታ እስከ አንድምታ ትምህርት ድረስ የተማሩ እንደዚሁም ደግሞ በድቁና ማዕረግ 16 ተማሪዎችን በብፁዕ አባታችን አቡነ ቀለሜንጦስ ቡራኬ አስባርኮ የድቁና ማዕረግ አሰጥቶ ዛሬ ለምርቃት ያደረሰበት ቀን ስለሆነ ብፁዕ አባታችን አቡነ ቀለሜንጦስን በተገኙበት በደማቅ ስነ ስርዓት ነው ዛሬ ያስመረቀንም እንደገኘው። የዘንድሮ ምረቃ ለየት የሚያደርገው በመልክት ቋንቋ የሰለጠኑ ወጣቶች በስፋት መገኘታቸው ሲሆን ይህንን አስመልክቶ የደብሩ አስተዳዳሪ ሆኑት መልአከ ብርሃናት ንውረድ አባ መዘምር በመልክት ቋንቋ መግባባት ለሚችሉ ወገኖቻችን በብዙ መልኩ ጠቃሚ እንደሆነ ተናግሯል። በእኛ አጠራር መስማት የተሳናቸው ምንላቸው ነገር ግን ከኛ የተሻለ የሚሰሙ ከኛ የተሻለ ለእግዚአብሔር ምቹ የሆኑ በዚህ ሰንበት ትምህርት ቤት እየተማሩ ይገኛሉ። እነሱንም በመልክት ቋንቋ አስተምሮ በዛሬው ዕለት አስመርቋል። በመጨረሻም ዲያቆን ዮሐንስና መልአከ ብርሃናት ንውረድ አባ መዘምር ባስተላለፉት መልእክት ሌሎች ሰንበት ትምህርት ቤቶችም በመልክት ቋንቋ ላይ ትኩረት ሰጥተው መስራት እንዳለባቸው አመላክቷል። ከኛ ሰንበት ቤት ብዙዎች ተሞክሮ ቢወስዱ ብለን ምናስበው አንደኛ በልጁ ፍላጎት ለምን እነሱን ብዙ ሰው እግዚአብሔርን እንደማያገለግሉ እንደዚሁም ደግሞ ወይ በመናገርም ወይ በአካልም ይሁን በተለያዩ ሁኔታዎች ከማህበረሰብ በማግለል ከሰዎች ጋራ ስራ አይሰሩም፣ እግዚአብሔርን አያገለግሉም፣ መዘመር አይችሉም፣ በቋንቋቸው ራሳቸውን መግለጽ አይችሉም የሚል ብዙ ማህበረሰብ ውስጥ የግንዛቤ ጥረቶችም ስላሉ እዛ ላይ ሁሉም ይህንን ወስዶ ማስፋት ቢችል አንዱ የኛ መልእክት ነው። ሁሉም ሰንበት ትምህርት ቤት ላይ የመማር ማስተማሩን ሂደት ቢያጠናክሩ መስማት የተሳናቸው ሌሎችም ደግሞ የአካል ጉዳተኞችን ጭምር እንደዚሁ ጊዜ በማመቻቸት የመማር ማስተማሩን ሂደት ቢያስተካክሉ የበለጠ ደግሞ የደብር አስተዳዳሪ ቢረዷቸው አሁን እኛ ጋር ሰንበት ትምህርት ቤት ውጤታማ የሆነው ተናበን በመስራታችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት ቤቶች ለቤተክርስቲያንና ለሀገር የሚያበረክቱትን አስተዋጽኦ በሚል ርዕስ የውይይትና የምክክር መርሃ ግብር ተካሄደ። የውይይትና የምክክር መርሃ ግብሩን ያዘጋጀው በማኅበረ ቅዱሳን የአዲስ አበባ ማዕከል ሕዝብ ግንኙነትና ትብብር አገልግሎት ዋና ክፍል ነው። ለዝርዝሩ አሸናፊ ቢሻው። ባሳለፍነው ሳምንት ሰኔ 25 ቀን 2013 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብነት ትምህርት ቤቶች ለቤተክርስቲያንና ለሀገር ያላቸው አበርክቶ በሚል ርዕስ የውይይትና የምክክር መርሃ ግብር ተካሂዷል። መርሃ ግብሩ የተካሄደው በኢትዮጵያ ብሔራዊ ቅርስ ጥናትና ጥበቃ ባለስልጣን አዳራሽ ሲሆን ያዘጋጀውም በማኅበረ ቅዱሳን አዲስ አበባ ማዕከል ሕዝብ ግንኙነትና ትብብር አገልግሎት ዋና ክፍል ነው። በዕለቱም ሊቃውንተ ቤተ ክርስቲያንና ጥሪ የተደረገላቸው እንግዶች የተገኙ ሲሆን ለውይይት መነሻ የሚሆን ጥናትም ቀርቧል። የጥናቱ አቅራቢ መምህር ባህረ ጥበብ ሙጬ ሲሆኑ ባቀረቡት ጥናት መግቢያ ላይም አብነት ትምህርት ቤትና የአብነት ትምህርት ቤትን ምንነት አብራርተዋል። አብነት ማለት ደግሞ አባትነት፣ ጥንታዊ ትውፊታዊ የትምህርት ሁሉ አባት ማለት ሲሆን ከአቀባይ መምህር ወደ ተቀባይ ደቀ መዝሙር የሚተላለፍ
አባት ያለው አድራጊ ነው መርህ ማለት ነው አራያ አድራጊ ማለት ነው ብለው መምህር ገብረ መድን ተርጉመዋል ያብነት ትምህርት ቤት ደግሞ ከአባት የተገኘ ከአባው የተወረሰ ከጥንት የነበረ የማንነት መገለጫ በራስ ቋንቋ በራስ ፊደል ስርዓተ ትምህርት የሚሰጥ ከትውልድ ወደ ትውልድ የተላለፈ አይምሮው ያቅጣጫ የሚቀርጽበት ትምህርት ቤት ማለት ነው አብነት ትምህርት ቤት ማለት ጤናቱ የአብነት ትምህርት ቤት አጀማመር ታሪካዊ ዳራ የአብነት ትምህርት ቤት ስርዓተ ትምህርት መዋቅር በአብነት ትምህርት ቤት የትምህርት አሰጣጥ ስነ ዘዴ እንዲሁም የአብነት ትምህርት ቤት አበርክቶትና አሁናዊ ሁኔታ የሚሉ ይዘቶችን ያካተተ ነው። የአብነት ትምህርት ቤት ለሀገር ስርዓተ መንግስት ግንባታ ያደረገው አስተዋጽኦ ዋነኛው እንደሆነ ጥናታዊ ጽሑፍ አቅራቢው ገልጸዋል። ህገ መንግስት ጽፋ ተርጉማ በመስጠት ነገስታቱ ሳይቸገሩ ቅን ፍርድ ፍትህ ስጋዊ እንዲያሰፍኑ ካህናት ደግሞ ፍትህ መንፈሳዊ እንዲያሰፍኑ ፍትሐ ነገስትን ጽፋ አስረክባለች። የፍትሐ ነገስት ትምህርት ቤት ከፍታ በነገስታቱ የተመረቁ ሊቃውንትን በማፍራት ነገስታቱ ፍርድ እንዲያቀኑ የተዛ ቃለ እግዚአብሔር ወይም ደግሞ ትርጉሙን የሚተረጉሙ ሊቃውንትን የፍትሐ ነገስት ሊቃውንትን በዙሪያው አድርጋ ይህን ሁሉ አበርክቶት አድርጋለች ማለት ነው። ቅን ፍርድ በኢትዮጵያ ምድር ይከናወን ዘንድ ማለት ነው። ጥናት አቅራቢው አክለውም የሀገር ሰላምና ደህንነትን በመጠበቅ ረገድ በጾምና ጸሎት ፈጣሪን ከመለመን ጀምሮ በንስሐ አባትና በሽማግሌዎች በኩልም የማይተካ ሚና ተጫወታለች ያሉ ሲሆን የውጭ ወራሪንም በመመከት በኩል የአብነት ትምህርት ቤት ፍሬዎች አስተዋጽኦ ከፍተኛ ነው ሲሉ ተናግረዋል። በውጫዊ ወረራ ህዝብን በአንድ ልብ በአንድ ቋንቋ አስተባብሮ ማለት ነው ህዝብን በአንድ ልብ በአንድ ቋንቋ አስተባብሮ ሰማዕትነትን አውጆ ታቦታትን ከመንበራቸው አንስቶ ተንቀሳቃሽ ቤተክርስቲያን አዘጋጅቶ ዘመቻን መምራትና ጠላትን መከላከል በዚህ ምክንያት መውረርም ሆነ መወረር ቀኝ መግዛትም ሆነ ቀኝ መገዛት በኢትዮጵያ ታሪክ ውስጥ ፈጽሞ እንዳይኖር ያደረገችው ቤተክርስቲያን ናት። አሁንም የአብነት ትምህርት ቤቶች ያላቸውን አበርክቶ በማጥናት ሀገርን ወደ ቀደመ ክብርና ልዕልናዋ መመለስ ይቻላል በማለት አስተያየታቸውን የሰጡት ደግሞ ከጥናት ጉባኤው ተሳታፊ ሊቃውንተ ቤተ ክርስቲያን መካከል መምህር መዝገበ ቃል ይገኙበታል። ጉባኤ ቤትን የሚደግፍ ጉባኤ ቤት ላይ የሚሰራ አካል ቤተ ክርስቲያን የማስቀጠል እድሉ አገርን እንደገና በትውፊታዊነቷ እንድትቀጥል የማድረግ እድሉ ሰፊ ነው። ይህ በጣም ሰፊ ነው። ስለዚህ አሁንም ትንሳኤው አለ። አሁንም ጅምሮ አለ። አሁንም በሀገራችን ላይ ብዙ መከራ ቢዘንብም በዚህ መከራ ውስጥ ደግሞ ሌላ ተጋድሎ የሚፈልጉ የሚሰሩ አካላት ደግሞ ስለማይጠፉ ማለት ነው። ተፈናቃዮችን መልሶ ለማቋቋም የሁሉም ርብርብ እንደሚያስፈልግ ተገለጸ። በማህበረ ቅዱሳን የሰሜን ምዕራብ ማዕከላት ማስተባበሪያ ጽሕፈት ቤት የማዕከላት አቅም ማጎልበቻ ድጋፍ ሰጪ ክፍል ኃላፊ እንደተናገሩት በሰሜኑ የሀገራችን ክፍል በደረሰው ጥቃት በርካታ ተፈናቃዮች እንደሚገኙም ተናግሯል። አየለ ሰራኒ ዝርዝር አለው። ከቅርብ ዓመታት ወዲህ በቅድስት ቤተ ክርስቲያን ላይ በተደጋጋሚ በርካታ ጥቃቶች እየደረሱ መሆናቸው ይታወቃል። ሃይማኖትና ማንነትን መሰረት ባደረገው ጥቃትም የቤት ንብረት ውድመት፣ የአካል ጉዳት እንዲሁም ግድያ ተፈጽሟል። ነፍሳቸውን ለማትረፍ ሸሽተውና ተፈናቅለው የሚገኙ ወገኖች ለልዩ ልዩ መከራ ተጋላጭ እንደሚሆኑ እሙን ነው። ለልዩ ልዩ መከራዎች ከተዳረጉ ወገኖቻችን መካከልም በሰሜኑ የሀገራችን ክፍል አንዳንድ ቦታዎች የሚኖሩ ምዕመናን ይጠቀሳሉ። ከነዚህ ተጎጂዎች መካከል በተለይም በመተከል ዞን የሚገኙ ተጎጂዎች እርዳታ ለማድረስ እንኳ የጸጥታ ሁኔታ አስቸጋሪ መሆኑ የሚወጡ መረጃዎች ያመላክታሉ። ከዚህ ጋር በተያዘ በጥቃቱ ሳቢያ ተፈናቅለው የሚገኙ ምዕመናን በምን አይነት ሁኔታ ላይ ይገኛሉ ስንል ላነሳ ነው ጥያቄ በማህበረ ቅዱሳን የሰሜን ምዕራብ ማዕከላት የማዕከላት አቅም ማጎልበቻና ድጋፍ ሰጪ ክፍል ኃላፊ የሆኑት ዲያቆን ይበልጣል ወንድምነ ተከታዩን ምላሽ ሰጥተውናል። በጣም እጅግ የሚያሳዝን ካህናትን ስታይ አረጋውያን አሉ፣ ሽማግሌዎች አሉ፣ ሴቶች መነኮሳት አሉ፣ ህጻናት አሉ፣ ነፍሰ ጥሮች ይኖራሉ፣ መጫቶች ይኖራሉ። እነዚህን ሁሉ ስታይ እጅግ የሚያሳዝንህ ግን ደግሞ ያልተደረሰላቸው አካላት ይኖራሉ ማለት ነው። በእኛ ማስተባበሪያ ስር ተፈናቃዮችን መልሶ ለማቋቋም በሚደረገው ጥረት የማህበሩ ድርሻ ምን ሊሆን ይችላል ለሚለው ጥያቄ ዲያቆን ይበልጣል ሲመልሱም ወደ ነበሩበት የመልሶ የማቋቋም ስራዎች መሰራት ይኖርባቸዋል።
ይሄን ስናደርግ ማህበረ ቅዱሳን ብቻውን ሐሳብ ነው ለዚህ ሊሰጥ የሚችል ኃላፊነት ወስዶ ግን መልሶ ማቋቋሙን ስራ የሚሰራበት ስልጣን ላይ አይኖረውም። አብሮ ግን ከስልጣን ካለው አጋር ጋር ግን አብሮ ግን የመስራት ፍላጎትም አለው የኃላፊነትም ይሰማዋል። በዛልክ መደረግም አለበትም ብለን እናስበው እሱን ነው። በመጨረሻም በመጠለያ ውስጥ ለሚገኙ ወገኖች ሊደረግላቸው ይገባል ያሉት እገዛ ተቀሷል። ማስተላለፍ የምፈልገው ነገር እኔ ያንድ ቀን ቁርስ ሊሆን ይችላል ማጣው፣ ያንድ ቀን ምሳ ሊሆን ይችላል ምቀጣው። እዚያ ተፈናቃይ ካምፕ ላይ ለሚገኙ ወገኔ ግን የኔ ሲደመር ያንተ የህቴ ሲደመር ምናልባትም ትልቅ ተስፋ ነው። መጠለያ ካምፕ ላይ ያለው አባቴ ያለው ወንድሜ ያለችው አህቴ ለነዚህ አረጋውያን መነኮሳት ግን የመኖር ያለመኖር በህይወት የመቆየት ያለመቆየት እና ኦርቶዶክሳውያን ኢትዮጵያውያን ይሄንን ተደርተን የበኩላችን አስተዋጽኦ እንድናደርግ በየየን ማጸናለሁኝ። በመጨረሻም ከውጪ የተባበሩት መንግስታትና የኔቶ አባል ሀገራት የነበራቸውን የሰላምና መረጋጋት ተልዕኮ አቋርጠው ከአፍጋኒስታን እየወጡ መሆናቸውን ተከትሎ በዛ የሚኖሩ ክርስቲያኖች በከባድ ስጋት ውስጥ እንደሚገኙ ኢንተርናሽናል ክርስቲያን ኮንሰርን አስታወቀ። አለልኝ ተመስገን ተጨማሪ አለው። In Afghanistan, after 20 years, all remaining U.S. troops will be out of the country within days. ዓለም አቀፍ ኃይሎች ከአፍጋኒስታን ለመውጣት በዝግጅት ላይ መሆናቸውን ተከትሎ በሀገሪቱ የሚኖሩ ክርስቲያኖች የዓለም አቀፉ ማህበረሰብ በጸሎት ከጎናቸው እንዲሰለፍ ጥሪ ማቅረባቸውን ቪዥን ክርስቲያን ሬዲዮ መዘገቡን ዓለም አቀፉ ክርስቲያን ኮንሰርን አስታውቋል። አብዛኛው በአፍጋኒስታን የሚኖሩ ክርስቲያኖች የዓለም አቀፉ ኃይሎች ከሀገሪቱ መውጣት ለታሊባን የጭቆና አገዛዝ መመለስና ለክርስቲያኖች ስደት በር እንደሚከፍት ገልጸዋል። አሜሪካን ጨምሮ ሌሎች የኔቶ አባል ሀገራት እስከነሐሴ 2013 ዓመተ ምህረት ድረስ ሙሉ በሙሉ ከአፍጋኒስታን ለመልቀቅ ወሰናቸው የተገለጸ ሲሆን በታሊባንና አሁን ባለው የአፍጋኒስታን መንግስት መካከል የሰላም ስምምነት ባለመኖሩ ብዙዎች የዓለም ኃይሎች መነሳታቸው ታሊባን ሀገሪቱን እንደገና እንዲቆጣጠር ያደርጋታል የሚል ስጋት አላቸው። የዓለም አቀፍ ኃይሎች የመልቀቂያ ጊዜ እየቀረበ ባለበት በዚህ ሰዓት ታሊባን በመላ ሀገሪቱ ቁጥጥሩን ቀድሞውኑ ወደ 104 ወረዳዎች እንዳደረሰ ታውቋል። በሀገሪቱ ክርስቲያኖች ላይ ያነጣጠረ ግድያዎች መጨመሩን በዚያ የሚገኝ ቪዥን ክርስቲያን ሬዲዮ ዘግቧል። የአፍጋኒስታን የክርስቲያን ማህበረሰብ በአብዛኛው ቀደም ሲል ከእስልምና ወደ ክርስትና እምነት እየተቀየሩ ናቸው። በተለይ በእነዚህ ተመላሽ ክርስቲያኖች ላይ በአፍጋኒስታን ውስጥ በግልጽ በሚንቀሳቀሱ እንደ ታሊባንና አይኤስኬ በመሳሰሉ ጽንፈኞች ቡድኖች የጥቃት ኢላማ ይደርስባቸዋል። እንደ ኦፕን ዶርስ መረጃ መሰረት በአፍጋኒስታን ውስጥ አንድ ሰው ክርስቲያን ሆኖ በግልጽ መኖር እንደማይችል ነው። ከእስልምና በመውጣት ወደ ክርስትና ሃይማኖት መሄድ እንደ ነውር ተደርጎ የሚቆጠርባት አፍጋኒስታን ክርስትናን የተቀበሉ ሰዎች ከተገኙ አስከፊ ጥቃት እንደሚደርስባቸው ነው የተገለጸው። ወይ ከሀገር መሰደድ አለባቸው አለበለዚያ ይገደላሉ። ኦፕን ዶርስ ባወጣው መረጃ መሰረት ክርስቲያኖችን በማሳደድ አፍጋኒስታንን የምትገርመው ሀገር ሰሜን ኮሪያ ብቻ ስትሆን በዓለም ክርስቲያኖችን በማሳደድ ከተዘረዘሩ ሀገራት መካከል አፍጋኒስታን በሁለተኛ ደረጃ ላይ እንደምትገኝ ታውቋል። የተወደዳችሁና የተከበራችሁ ተመልካቾቻችን ዜና ተዋዶን የተከታተላችሁት ይመስል ነበር። የሰንበት መዋዕል ይቀጥላል። በዚሁ ሰናበታለሁ። ቆየን።